ለዳግማዊ አጼ ምኒልክ እቴጌ ጣይቱ ብጡል ካልን ለዶክተር አብይ አህመድ ማን እንላለን? አዳነች አበቤ። በስመ አብ ወልድ ወመንፈስ ቅዱስ። እሺ፣ በመጀመሪያ ወንድሜ ድሉን ስለሰጠኝ አመሰግናለሁ። ስምን ማን እንበል? ጌትነት ጫኔ። እሺ፣ አመሰግናለሁ። የመጀመሪያው ጥያቄ የአፍሪካ ዋና ከተማ ማን ነው? ደቡብ አፍሪካ። ኧረ ዛሬ ምንድን ነው ሊገልኝ ነው? ሰላም ሰላም፣ የተወደዳችሁና የተከበራችሁ የኩራዝ ቲዩብ ተከታታዮቻችን እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ ብለናል። እንግዲህ በቅድሚያ እግዚአብሔር አምላክ ለሀገራችን ኢትዮጵያ ሰላሙን፣ ፍቅሩን፣ አንድነቱን እንደ ምድር አሸዋ እንደ ሰማይ ከዋክብት ብዙ ትዝት ያድርግልን ብለናል። ዛሬም እንግዲህ እንደተለመደው በመንገድ ላይ አዝናኝና አስቂኝ ቪዲዮዎቻችን ከች ከተፍ ብለናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ለዩቲዩብ ቻናላችንም አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ይህ ቪዲዮም ከመጀመራችሁ በፊት ለእኛ በጣም ያስፈልግናል፣ ለእናንተ በጣም የሰከንድ ስራ ነው። ላይክ በማድረግ ይጀምሩ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ይህ ኩራዝ ቲዩብ ነው። ይመቻችሁ። እሺ፣ በመጀመሪያ እድሉን ስለሰጣችሁኝ አመሰግናለሁ። ስምሽ ማን እንበል? አጸደማርያም። ድምፅሽን ከፍ ለማድረግ ሞክሪ። የመጀመሪያው ጥያቄ የአፍሪካ ዋና ከተማ ማን ነው? የአፍሪካ ዋና ከተማ እንዴ? ከንተ አህጉር እኮ ነች። አህጉር ነች። እርግጠኛ ነች? ዋና ከተማ የላትም? እማዬስ? የላትም። እሺ፣ ወደ ሁለተኛው ጥያቄ ልሂድ። ለዳግማዊ አጼ ምኒልክ እቴጌ ጣይቱ ብጡል ካልን ለዶክተር አብይ አህመድ ማን እንላለን? ግን በጋራ ናቸው። ግን እንደዚህ አንቺ ሲጠፋሽ ሳይ የመለሰች ነው። እሷ እናቆያት እናስወጣት ከካሜራ። እሺ፣ ይሁን። በትክክል መልሳለች። አይ ነው ግቢ፣ በቃ ችግር የለውም። አንድ ጥያቄ ልጨምርልሽ። ሂሳብ ሲምፕል፣ አንድ ሲባዛ በአንድ ሲባዛ በአንድ ሲባዛ በአንድ ሲባዛ በአንድ ሲባዛ በአንድ ስንት ነው? አንድ። እርግጠኛ ነች? ተመሳሳይ ነው። እሺ፣ ላንቺ እንዳጋጣሚ ሆኖ የኢትዮጵያ ባለሀብት አቶ ወርቁ አይተ ነው የፍቅር ጥያቄ ቢያቀርብልሽ ምን ትያለሽ? እሺ ትያለሽ? ትቀበያለሽ ወይስ አትቀበያለሽ? ለምን? እውነት አልቀበለውም። ለምን አትቀበል? ማለት የማይሆንበት ምክንያት ለምን እንደሆነ ታስቢያለሽ? እንዴ ፍቅር ከባድ ነው። ኦኬ፣ ማለት ባለሀብት ስለሆነ የከበደሽ ወይስ አይተሻል? በውጭ የሚሆን ኢትዮጵያ ውስጥ የ30 ዓመት ምናምን የእድሜ ልጅነት ፍቅር እድሜ ሀብት እኮ አይደለም። አሁን እዛ ጋር ሀብት የሚባለው ነገር ያን ያክል ሞተ ብለሽ ታስብ? ግን እድሜ የተመጣጣኝ ቢሆን በጣም ሞር እፈልጋለሁ። ስለዚህ አትቀበዩም? እሞ ያንቺ ትቀበያለሽ ወይስ አትቀበዩም? እርግጠኛ ነሽ? እርግጠኛ ነሽ? እኔ ብጠይቅሽ ትቀበኛለሽ? አሁን ለምሳሌ እሷ እድሜ ነው ያለች፣ የእድሜ ነው ያለችው የሀብት ምናምን ዶንት ኬር ነው። ስለዚህ ሀብት ላይ አይደለም። አንቺም አትቀበዩም? እኔ ብጠይቅሽ እኔ ትቀበኛለሽ? ምናልባት አይታወቅም። እሺ፣ እናመሰግናለን። በዛ አጋጣሚ ማለት በጣም ፌመስ ወይም ደግሞ ታዋቂ ሰዎች ባለሀብቶች የሚሆን አርቲስቶች ባሌ ቢሆን የተመኛችሁት ባሌ ቢሆን ብለሽ የተመኘሽው ወንድ አለ? እርግጠኛ ነሽ? እማስ የለም? እርግጠኛ ነሽ? አንቺን የነፈለግሽ ማለት ነው። ችግር የለም፣ እንደውልሻለን። እሺ፣ ስለሰጣችን ጊዜ ከልብ እናመሰግናለን። እሺ፣ በመጀመሪያ ወንድሜ ድሉን ስለሰጠኝ አመሰግናለሁ። ስምን ማን እንበል? ጌትነት ጫኔ። እሺ፣ አመሰግናለሁ። የመጀመሪያው ጥያቄ የአፍሪካ ዋና ከተማ ማን ነው? ደቡብ አፍሪካ። ኧረ ተው ስሙኝ፣ ኧረ ተው። ደቡብ አፍሪካ። እሺ፣ እናመሰግናለን። የሁለተኛውን ጥያቄ ልሂድ። ለዳግማዊ አጼ ምኒልክ እቴጌ ጣይቱ ብጡል ካልን ለዶክተር አብይ አህመድ ማን እንላለን? ዳግም ያው ጠቅላይ ሚኒስተር ነው የምለው። ዳግም ትንሽ እንኳን አይሰቀጥጥም፣ ትንሽ እንኳን አታፍርም። ገብተኛ ደስ ማልክ ነህ። ግን የጠየኩ ለአጼ ምኒልክ ነው፣ ወይም ለእምዬ ምኒልክ እቴጌ ጣይቱ ብጡል ነው አለ የምንለው። ለእሱ እንደዛ ካልን ለዶክተር አብይ አህመድ ደግሞ ማን ነው የምንለው? ያው የእነሱ ተምሳሌት እንለዋለን ዶክተር አብይ የእሱ ተምሳሌት ነው። የእነሱ ተምሳሌ ገብቶኛል። አዎ ስማ፣ ልክ ነው። ያው መሪ ስለሆነ በእሱ ቦታ ስለሆነ፣ ግን እንደው በዛ ቢሆን ልክ በአጼ ምኒልክ አጠያየቅ ፋንታ ወይም ደግሞ በእሱ አጠያየቅ ለአብይ አህመድ ማን ነበር የምንለው? ወይም ደግሞ ማን ነው
ዶክተር አብይ አህመድ ነው የምንለው። ሌላ ነው ያላውቀው። አታውቀውም? እስኪ ለመጨረሻ ጊዜ የመጨረሻ ልድገመው። ለአጼ ምኒልክ እቴጌ ጣይቱ ብጡል ካለ ለዶክተር አብይ አህመድ ማን ነው የምንለው? የእነሱ ተምሳሌት ማለት ነው። በቃ እንደዛ እንደሷ ትበል። እሺ፣ ምኒልክ ተምሳሌት እንለዋለን። ሌላ እንደዛ ነው። እሺ፣ አንድ ጥያቄ ልጨምር። የሂሳብ ጥያቄ፣ አንድ ሲባዛ በአንድ ሲባዛ በአንድ ሲባዛ በአንድ ስንት ነው? ሲባዛ በአንድ ሲባዛ በአንድ አንድ። በትክክል ተመልሷል። በትክክል ተመልሷል። ይሄ አንድ ጥያቄ ልጨምር። ቭላድሚር ፑቲን የት ሀገር ፕሬዚዳንት ነው? ሩሲያ። የሩሲያ። በትክክል ተመልሷል። ስለሰጠን ጊዜ ከልብ እናመሰግናለን። እሺ እሺ፣ እናቴ በመጀመሪያ እድሉን ስለሰጠኝ ከልብ አመሰግናለሁ። ስሞትን ማን እንበል? ታረቀች። እሺ፣ ድምፅሽን ከፍ ለማድረግ ሞክሪ። የመጀመሪያ ጥያቄ፣ የአፍሪካ ዋና ከተማ ማን ነው? ድምፅ ከፍ ምንም ማሰብ ያስፈልግም። በቃ ይሄን ፊት ለቀቅ ምናምን ተደርጎ ምንም የሚከብድ ነገር የለው። ፕሊስ ፕሊስ ቴል ሚ። የአፍሪካ ዋና ከተማ ማን ነው? ኢትዮጵያ። እሺ ይሁን። የሁለተኛው ጥያቄ ልሂድ። ለዳግማዊ አጼ ምኒልክ እቴጌ ጣይቱ ብጡል ካልን ለዶክተር አብይ አህመድ ማን እንላለን? ለዳግማዊ አጼ ምኒልክ እቴጌ ጣይቱ ብጡል ካልን ለዶክተር አብይ አህመድ ማን እንላለን? ዶክተር አብይ አህመድ እንዴት ብለን ከሴት ጋር እናወዳደረዋለን? ማለት ጥያቄው ግልጽ አለ። ልድገማ። ለዳግማዊ ወይም ለአጼ ምኒልክ ለምዬ ምኒልክ እቴጌ ጣይቱ ብጡል ካልን ለዶክተር አብይ አህመድ ማን እንላለን? አታየው። እሺ በቃ አይ በቃ እንትን ከሆነ እሺ፣ የመጨረሻ እንደ ሂሳብ ጥያቄ ምንም ያጨናንቅ ነገር የለም። በጣም ቀላል ጥያቄ። አንድ ሲባዛ በአንድ ሲባዛ በአንድ አምስት ጊዜ ሲባዛ በአንድ ስንት ነው? የመጨረሻ ጥያቄ መልሶ አንድ ነው። ኮርቸዋል። ይሄ በትክክል ተመልሷል። እሺ፣ እናመሰግናለን። እሺ፣ በመጀመሪያ እድሉን ስለሰጣችሁኝ አመሰግናለሁ። ስምን ማን እንበል? አብርሃም ቻሌ። ስምን ከፍ ለማድረግ ሞክር። የመጀመሪያው ጥያቄ የአፍሪካ ዋና ከተማ ማን ነው? አታውቀውም? ቢያንስ ሞክር እስኪ። እንደው ማን ይሆናል ብለህ ታስባለህ? እርግጠኛ ነህ? እሺ፣ ለዳግማዊ አጼ ምኒልክ እቴጌ ጣይቱ ብጡል ካልን ለዶክተር አብይ አህመድ ማን እንላለን? ይህንንም አታውቀውም? ቢያንስ ይህንንም አትሞክርም? አይ መግቢያው መልሱን መጀመሪያ ከነገርን ምን ችግር አለ? እሺ፣ የመጨረሻ ጥያቄ ልጠይቅ። እነሱ ችግር የለም አለቃት፣ እነሱ ይመልሳሉ፣ ችግር የለም። እሺ፣ አንድ ጥያቄ የሂሳብ ቀላል ጥያቄ ለመያዝ መሞከር ትችላለህ። አንድ ሲባዛ በአንድ ሲባዛ በአንድ ሲባዛ በአንድ ስንት ነው? አንድ ሲባዛ በአንድ ሲባዛ በአንድ ሲባዛ በአንድ አምስት ጊዜ ማለት ነው። ስንት ነው? አምስት ጊዜ አስር። እንደሷ ትበል። አይ አምስት ጊዜ አስር አይደለም። አንድ ያው ረጋ ብዬ ልንበል። አንድ ሲባዛ በአንድ ሲባዛ በአንድ ሲባዛ በአንድ ሲባዛ በአንድ አምስት። እርግጠኛ ነህ? ሁለት ሊሆን ይችላል። እሺ፣ ሁለት ወይም አምስት። ሁለት በቃሽ፣ ሁለት አድርገናል። እሺ፣ እናመሰግናለን። እና ጠጋበል ብራዘር። እሺ፣ ወደ አንተ ልምጣ። የአፍሪካ ዋና ከተማ ማን ነው? ከሁለታችሁ ተባብራችሁ መመለስ ትችላላችሁ። አንተ ልቀቀው አፍን። የአፍሪካ ዋና ከተማ ማን ነው? ተባብራችሁ መመለስ ትችላላችሁ። ኧረ ምን ነው ቆይ፣ አዲስ አበባ። አዲስ አበባ ይሆናል። አዲስ አበባ። አዲስ አበባ። እሳይ በሽተኛ ትመስላለህ። ምንን ያመመ? እሺ፣ አዲስ አበባ አይደለም። ሁለተኛ ጥያቄ ልጠይቅህ። ለዳግማዊ አጼ ምኒልክ እቴጌ ጣይቱ ብጡል ካልን ለዶክተር አብይ አህመድ ማን እንላለን? ድምፅን ከፍ አድርገህ ይለፍ። ምንም አታውቀውም? እሺ፣ የመጨረሻውን ጥያቄ ለእሱ የጠየቁትን። አንድ ሲባዛ በአንድ ሲባዛ በአንድ ሲባዛ በአንድ ስንት ነው? ጠርቼ አልሰማሁሽም። ማን ማን? ያንተ አምስት። ያንተስ? አምስት ጊዜ አድርገህ ይኸው። አንድ ሲባዛ በአንድ ሲባዛ በአንድ ሲባዛ በአንድ አምስት ጊዜ ማለት ነው። አምስት
ሁላችሁም እርግጠኛ ናችሁ? አንድ ሲባዛ በአምስት ሲባዛ አምስት ነው መሰለኝ። መሰለኝ ደስ ይላል። መሰለኝ ነው በመሰለኝ ነው። እርግጠኛ ግን አይደለም። አንድ ሲባዛ አንድ እርግጠኛ ነህ እንዴ? ወደዛ ወደዛ ትል እርግጠኛ ሆነ። አንድ ነው ወይስ አምስት? አንድ እርግጠኛ ነህ? ያንተስ ወንድሜ? አምስት ተስማሙ። እስኪ አንተ ወይ አንተ ለሱ አስረዳ፣ ወይ አንተ ለሱ አስረዳ። ማን ያስረዳ? አንተ ለሱ አስረዳ። እስኪ አምስት ያልክበትን በአምስት ጊዜ ስለተባዛ ማለት ነው። አንተ ደግሞ እስኪ አንድ ያልክበትን ያስረዳ። አንድ እንድትነተበዘች ራሷ አትባዛም። ሳደንትት ነበር ነው። ያው አንድ ነው። ስለዚህ አንተ ማን ይመን? አንተ ትመን ወይስ አንተ ታምናለህ? ተማመኑ ተማመኑ። ከዛ መልሱን ይመልሳለህ። አንድ ነው። አንተ በሰማ ይህን ያለ መረጃ ያለ ማስረጃ በደምብ እንዲህ ስላለ እሺ በቃ ስለሰጣችሁን ጊዜ እናመሰግናለን።